ንጹሃን ዜጋዎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት መቻሉን የፌደሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ህዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል። ጁንታውም ካስተጣቀቸው ጥቂት የክፋት ኃይሎች ውጪ ያለው የትግራይ ህዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርጓል። ይህ የሰራዊቱን ድልና የጁንታውን ሽንፈት አፋጥሮታል። ስግብግቡ ጁንታም በየትኛው መመዘኛ ለትግራይ ህዝብ አይመጥንም። የትግራይ ህዝብ ከእውነት ጋር በመቆምና የጁንታውን ኩያላማ በመጻረር ከቀበሌ ቀበሌ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷል። ለዚህም ከፍ ያለ ምስጋናዬን አቀርባለሁ። ጁንታው በሸሸበት ከተማና አካባቢ ሁሉም የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመ ሄዷል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል። ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ህዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል ገባለሁ። በዚህ ዘመቻችን ንጹሃን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት ተችሏል። ሰበር ዜና። ንጹሃን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት መቻሉን የፌደሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ህዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል። ጁንታው ካስተጣቀቸው ጥቂት የክፋት ኃይሎች ውጪ ያለው የትግራይ ህዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርጓል። ይህም የሰራዊቱን ድልና የጁንታውን ሽንፈት አፋጥኖታል። ስግብግቡ ጁንታም በየትኛው መመዘኛ ለትግራይ ህዝብ አይመጥንም። የትግራይ ህዝብ ከእውነት ጋር በመቆምና የጁንታውን ኩያላማ በመጻረር ከቀበሌ ቀበሌ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷል። ለዚህም ከፍ ያለ ምስጋናዬን አቀርባለሁ። ጁንታው በሸሸበት ከተማና አካባቢ ሁሉ የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመ ሄዷል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል። ጁንታው እኔ ከሞትኩ ብሎም ያፈረሳቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ህዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል ገባለሁ። በዚህ ዘመቻችን ንጹሃን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት ተችሏል።